አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጥማ ጀሚዮን የዩቲዩብ ተከታታይ በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ ደግሞ በአዲስ ቪዲዮ ተከስቼላችኋለሁ። እሱ ቪዲዮ ይሄ ስለ ቴዲ አፍሮ ነው። ከመናገሬ ወይም ከመጀመሬ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ በመጫን ቤተሰብ ሁሉ ቪዲዮውን ላይክ ሼር በማድረግ ጀምሩ። ዛሬ ቴዲ አፍሮ ታሪክ ሰራ በሚለው ወይም ቃል ገባ ነገሩ በሚለው እስኪ ትንሽ አወራላችኋለሁ። ስለ ቴዲ አፍሮ ትንሽ አወራላችኋለሁ እና ላይክ አድርጉኝ። ቴዲ አፍሮ በጣም የምወደው እኔ እንደራሴ ከልጅነቴ ጀምሬ የምወደው ሙዚቀኛ ነው። በጣም ደስ ይለኛል ሙዚቃዎቹ በሙሉ እየሰማሁ ያደግኩት በጣም ነው የምወደው። እና በጣም ከመውደድ የተነሳ እንዳሁኑ ያው ሙዚቃ አታዘውትሩ ምናምን አልነበረም፣ ያናዳምጥ ነበር ከቤተሰቡ ጀምሮ ማለት ነው። እና ቴዲ አፍሮን ሁሌ ነበር ባዳምጠው። በጣም የምወደው ነው፣ ሙዚቀኛ ነው። እና ከልጅነት የሚያደጉት እየሰማሁት ስላደግኩኝ የሆነ የት እንዳለ ራሱ ምናምን አጣራ ነበር። እና አዲስ አበባ እንዳለ ምናምን ይነግሩኛል ከኔ የተሻለው ማለት ነው፣ ክፍለ ሀገር ልጁ ስለሆነ ብቻ። ቴዲ አፍሮ አዲስ አበባ እንደሆነ የምናውቀው የት ቦታ እንደሆነ ምናምን የት ነው ምናምን የምናውቀው ነገር የለም። እና የሆነ ሰዓት ላይ ወደ አረብ ሀገር ልመጣ ፕሮሰስ ጀመርኩኝና የሜዲካል ምርመራ አዲስ አበባ ነበረ የምመረመሩ እና አዲስ አበባ መጣሁ። ፓስፖርት ምናምን ከጨረስን በኋላ ማለት ነው። ከአዲስ አበባ ስመጣ እኔ የአዲስ አበባ የመጣሁት ያው እንደነገርኳችሁ ለሜዲካል ምርመራ ነው እንጂ ቴዲ አፍሮ ፍለጋ አልነበረም። ከዛ ቀጥታ የምናደርጉት እኔ ቴዲ አፍሮ ፍለጋ ነው የገባሁት። ከዛ የተከራየንባት ሴትዮ ልጅ አለች፣ ያው እሷ የአዲስ አበባ ስለሆነች ሁሉንም ታውቃለች። እና ቴዲ አፍሮ ጋ ውሰጅ ምናልኳት። መጀመሪያ አናናስ ልገዛ ነው ውጭ አውጭኛ ለምን እኔ ከወጣሁኝ ሰው ላልመለስ ራሱ ይችላሉ። ለምን ለመጀመሪያ ጊዜ አዲስ አበባ ሲሄድ ነው ቤቱ ተከራይተን የኛ ቤት አይደለም። ስለዚህ ተወጣሁኝ ቤቱ ይጠፋኝና ብዙ ጠፍቼ እቀራለሁ የሚል ሀሳብ ስላለኝ ብቻዬን ለመውጣት እዛው ቅርብ አካባቢ ነው እንጂ እንዲህ ራቅ ያለ ቦታ አልሄድም ነበር። ለምን ቤቱ ይጠፋኛል ብዬ ስለማስብ ማለት ነው። አንደኛ ለመጀመሪያ ጊዜ ስመጣ ነው አዲስ አበባ። ከዛ እሷን ልጅቷን ውሰጂኝ አናናስ ልገዛ ነው አልኳት። እሺ ብላኝ ይዘኝ ወጣች። የሆነ ነገር ልገዛ ስትል ትወጣናለች። ከዛ በቃ እንወጣለን ወጣን ማለት ነው። ቴዲ አፍሮ ፍለጋ ጀመርኩ። እኔ እንደዚህ ያለው እንደዚህ ያለው ሲያልፍ ባገኘው ብዬ ማለት ነው። ከዛ ልትሳ ደግሞ ምንድነው ወደ ቀኝ ወደ ግራ ምትዞር ፈርተሽ ነው ምናምን አለች። የሆኑ ልጆች ነበሩ እንደዚህ ከጎኑ ላይ ምናምን ስናያቸው ሾርት ነበር ልጅቷ የለበሰችው እና አንቺ ልብስ የለበሽ ምናምን ያሉ ይተነኮራሉ። ያው በሰፈር እንደምናቆፉ ገራ ማለት ነው። እና እንደዛ ሲሉ ራሱ ፈራሁኝ። እውነት ልብስ ያለበሳለ እንደዚህ ጋር ብዬ እሷን ልብስ የለበሽ ምናምን ሲሉ እንዴ ልብስ ሳይለስ ሰው ልጅ ይሄዳል እንዲ ብዬ ጭራሽ ፍለጋ ጀመርኩ። ገባችሁ? ለካ እኔ እነሱ ፉገራቸው ነው። ከኛ ሀገር ከክፍለ ሀገርም ይጀምራል ፉገራ። ከዛ እንደዛ እያለ ምንም እያለ እሷ ስለለመደቻቸው እንዳላሽ ብላለች። እኔ አዲስም ስለሆንኩኝ በጣም እየፈራሁኝ ሄድኩኝ። ከዛ ምንድነው ፈልጊ ይሄ አናናስ መግዛት ከፈለሽ አለችኝ። ከዛ ልደውል እዛ ስትለኝ አይ እኔ እኮ ከቤት የምትወጪ ነው እንጂ እናቷም እንድትፈቅድላሉ እኔ የምፈልገው ቴዲ አፍሮ ዘንድ እንድትወጪ ነው። ቴዲ አፍሮን አንዴ እንኳን አይቼ መመለስ እፈልጋለሁ። ምን አለች? ቴዲ አፍሮን ላይ ነው የምታወት እኮ። ስለዚህ እኔ እድር ጥሎኝ እድር ጥሎኛል እዚህ አዲስ አበባ ቴዲ አፍሮን ሳ ላይ እንዳለመለስ በልና ትሸርቋል። ከዛም በኋላ ማንም አይፈቅድልኝም ከቤት ማልወጣ ቴዲ አፍሮን ሳ ላይ ሆኖ ይቃል። ይህ ዘላለም ምኞቴ ነው። ዛሬ ይሳካልኝ ነው ቴዲ አፍሮ ዘንድ ሰ ቴዲ አፍሮ ይዋል። በጣም ሳቀችኝ ልጅቷ። ቴዲ አፍሮ ስቱዲዮ ነው የሚሆነው አሁን ትለኛለች። እሷ ስቱዲዮ ነው እንጂ የሚሆነው እዚህ ሜዳ ላይ የሚሰራ እንደዚህ የሚፈልግ ምናምን ትለኛለች። ምን እዚህ አይደል የሚኖረው እዚህ አካባቢ አይደለም ሲያ ባዩ እኮ ብዬ ነው ወደ ወጡ ሲገባ እኮ ባዩ ምናምን ብዬ ነው ምናምን አርጓል። እሱ በጣም ሳቀችብኝ። በጣም ሳቀች ከሚገርመው ከምጠብቀው በላይ ሳቀች።
እና በቃ ግዥና ራሱ ሌላ ጊዜ ቴዳፍሮዝ እንሄዳለን፣ ግን ቴዳፍሮዝ እንደዚህ ብለሽ ማን እንድትገቢበት ምናምን አይደለም አለች። ደግሞ እኮ ቴዳፍሮ ምን ነው የትኛ የሚከበቅ ምናምን አለች። አረ በጣም ነው የምወደው ምናምን አልኳት። ከዛ ሌላ ጊዜ ትሄጃለሽ፣ አሁን ግን ግዥና ራሱን እንመለስ አለች። ስለዚህ አሁን እንደዚህ መሄዳችሁ ምናምን አለች። እና ስቱዲዮ ነው ቤት የምታገኙ ምናምን አለች። ከዛ ላይም ፈልጌ እድ በቃ ተናደርኩ ባለማግኘቴ ዞርኩኝ። አይ ሳናና ስገዛል መጣሁ ምን ይሱላ ይሄን ነበርኛ አልኩኝ። ተመልሼ መጣሁኝ ማለት ነው ወደ ተከራየንበት ቤት። ስለዚህ ሁሉ ወሬ ማውራት ምን አስፈለገ ካላችሁ ያው ስላስታወስኩት ነው። ዛሬ ስለ ቴዲያፍሮ ስላወራ ስለሆነ ስላስታወስኩት ነው ማለት ነው። እና ቴዲያፍሮ በጣም ወደ ሙዚቀኛችን ነው በጣም ነው ወደ ሊበራሲ ሌሎቻችሁ አላውቅም። ሰው ሙዚቃ የማይወድ ሰው ቢሆን ሙዚቃው ይጠራልሙዚቃያዳባልሙዚቃለብያለእንደኛ እና ሁሉም ሰው እንደዚህ ትትና እየጠየቀ ነው። እሱ ደግሞ ምንም እንኳ ሙዚቃ ቢሆን በኢትዮጵያ እዝነቱን ገልጧል፣ ቃል ገብቷል፣ ይዘፍናል። ሙዚቃ ላይ ብዙ ጊዜ ስለ ኢትዮጵያ የዘፈናቸው ወይም ሙዚቃዎች በጣም አሪፎች ናቸው፣ ልብ የሚነጉ እውነትም ለኢትዮጵያ ለሀገሩ በጣም ሀገሩን የሚወድ አርቲስት ነው ቴዲ አፍሮ። አሁንም አንድ ሙዚቃ ለቆ በአራት ቀን ውስጥ 3 ሚሊየን ነው ያመጣ እና በጣም ደስ ብሎኛል። ለሀገራችን ለሀገሪቱ ነው እየዘፈነ እና ያው ሀዘኑን ገልጧል። ኢትዮጵያ አሁን ላይ ያለችበት ደረጃ በጣም ጊዜ እንደዚሁ ነው የሚለጠው። ኢትዮጵያን ሀገር ሊወዳል እኔ ደግሞ እሱም ሀገሩ ስለሚወድ ሀገር ሊወድ ነው ሁሉ በጣም ወዳለው። አንደኛ ስራው ይመቸኛል፣ ወዳለው ስራውን። ሁለተኛ ደግሞ ሀገሩ ስለሚወድ በጣም ነው የምወደው። ቴዲ አፍሮ ሻምት ኑርልን የኛ ቡድን በጣም ነው ደስ ያለኝ እና በክፉም በደጉም በሁሉም ጊዜ ሀገሩን የሚወድ ሀገሩን የሚሞድ ቁጭጭ አድርጎ የሚይዝ ሰው በጣም ደስ ይለኛል። ሰው ይች ሀገር ተብላስታለ ይች ሀገር ሊወድቃለይ አብትታለ ምናምን ብሎ እንደ ጊዜው ማይቀየር ሰው ነው። ሰው ሀገር ደግሞ አታረጅም፣ ምንም ብትሆን እንደ እናት ናት። ሀገር እናት ናት። እናት ብታረጅም ምንም ብትል እናትነቱ አይፋቅም። መጥፎ ብትሆኑም ጥሩ ብትሆን እናትነቱ አይፋቅም። እንኳን አለም እንደ ኢትዮጵያ ያለች ሀገር ማለት ነው። አሁን የእርስ በርስ ጦርነት ቢኖርም እናት እናት ናት። ስለዚህ በዚህ ሰዓት እንደዚህ አይነት አሳዛኝ ሙዚቃ እና የሀገሪቱን እንትን በቃ እንጃ ኢትዮጵያ ላይ ያለውን ነገር የገለጸልኝ ሳዳምጠው በቃ የገለጸልኝ ይመስለኛል። በጣም ነው እንጃ ብቻ ሳዳምጠው አሁን ላይ ያለውን የጦርነቱን የምኑን የስቃዩን ነገር በቃ የሚገልጽልኝ ይመስለኛል ማለት ነው። እሱም እንደዛ ብሎ ነው ሙዚቃውን የሰራው። እና በጣም ደስ ያለኝ በጣም ከበፊት የምወደው አሁን እወድሃለሁ ቴዲ አፍሮ። በርታልን የኛ ወንድም፣ ነገ ሌላ ቀን ነው፣ ሀገራችንም ሰላም ይመለስልናል። እና እንደዚህ እንደዚህ አርቲስቶች አሉ ለሀገራቸው የሚቆሙ በጣም ብዙዎች አሉ። እንወዳቸዋለን። እንግዲህ ለእኔ አንደኛው ቴዲ አፍሮ በአሁኑ ሰዓት ሳይሆን ከልጅነት የሚስታውቃትን ሙዚቃዎች እያዳመጥኩኝ ስላደግኩኝ ማለት ነው። እና ቴዲ አፍሮ ቃል ገባ ለሀገሩ። ሙዚቃ ለራስ አይታችሁ ከሆነ ቃል ገብቷል። እንግዲህ በፊትም ቃል አለኝ ብሏል። ያሉት ከሚጠፋ የወለዱት ይጥፋ የሚሉት ቃል ቴዲ አፍሮ በቃሉ የቆመ ነው። ከበፊት በቃሉ የሚቆም ሰው ደግሞ በጣም ደስ ይላል። ለማንኛውም ቴዲ አፍሮ ሰሞኑ ሪከርድ ሰብሯል፣ ታሪክም ሰርቷል፣ ቃል ገብቷል ለሀገሩ። ስለዚህ ቴዲ አፍሮ ይለያል። ወላሂ ሀገር ነው የሚወድ ሰው በጣም ደስ ይለኛል። አርቲስት ነው፣ በሚሰራቸው ሙዚቃዎች ሀገሩን ይገልጻል። ብዙ ጊዜ ይሰራል ለኢትዮጵያ በጣም ለኢትዮጵያ ብዙ ሙዚቃ ይወጣ። ቴዲ አፍሮ እንደኔ ሌሎች ሊኖር ይችላሉ፣ ብዙ አሉ፣ ግን ብዙ ጊዜ ለኢትዮጵያ የዘፈነው ያቀነቀነው ቴዲ አፍሮ ነው። የሰው ልጅ ሀሳቡን በሙዚቃ በድራማ በብዙ መልኩ ይገልጻል። ሰው እንደ ሙያው ነው። ቴዲ አፍሮ ሙዚቃ ያለ ሙዚቃ ነው እየገለጸ ያለው። ስለዚህ አዘናለ። ስለዚህ በጣም እንወደዋለን ቴዲ አፍሮ። በጣም ነው የምናመሰግነው። ክብር እንሻመት ኖርልን። ኢትዮጵያ ለዘላለም ትኑር፣ ሰላም ይሆንልን።
በሌላ ቪዲዮ እስክንገናኝ ሰላም ሁሉ እወዳችኋለሁ። ብዙ ማውራታችን መሆን አዘንኛለሁ። ባይ ባይ። ስጋራ የሚጠጋቡ ላይክ ቻለሁ ላይክ ሼር አድርጉ ባይ